እናመሰግንሃለን የእግዚአብሔር መንፈስ እናመሰግንሃለን። መንፈስ ቅዱስ እግዚአብሔር አባት ሆይ ከፍ በል። ጌታ ኢየሱስ ሆይ ከፍ በል። ለዘላለም ተባረክ። አንተ የዘላለም አምባ ነህ፣ የዘላለም መጠጊያ ነህ። ኢየሱስ አንተ አለታችን ነህ። ሃሌሉያ። ብንደገፍብህ የምታስተማምን ሃሌሉያ። ሚካራሻዲ አልባራሳካቶርዲያና ማንቶ የምትታመን ልብ የሚጣልብህ ኢየሱስ አንተ ብቻ ነ ሌሮቦሮቦሮቦዲያ ሚካፓሮሲክሌ ጀናፓቱርዲ ፕራቬዲያና ማስያ ሃሌሉያ። አትሰለቸኝም አትሰለቸኝም እንከሌት ባመልክ እሳት አለ ውስጤ አይደካክመኝ። ማይደክመን እግዚአብሔር እሳት ውስጣችን ስላለ ነው። መንፈሱ አብሮን ስላለ ነው። ሃሌሉያ። እሳት አለ ውስጤ አይደካክመኝም። መንፈስ አለ ውስጤ አይደካክመኝም። ኦራላባዲና ማጋዶስ ኤራባራሺኮ ቶሮሎሮቦስ ያንትሮቬዲያና ማንታ ሃሌሉያ። ኢየሱስ አለ ውስጤ አይደካክመኝም። ግባት አለ ውስጤ አይደካክመኝም። ድካም ሲሰማችሁ በእውነት በመንፈሱ ናችሁ፣ ይህንን መዝሙር ዘምሩት። ድክም ሲላችሁ ለነፍሳችሁ አስታውሷት። እሳት አለ ውስጤ አይደካክመኝም። መንፈስ አለ ውስጤ አይደካክም። በሚያደክም ዓለም ላይ በሚያደክም ነገሮች ላይ እየኖርን እንዳንደክም የሚረዳን የእግዚአብሔር መንፈስ አለ። ኦ ነፍሳችሁ ስትዝልባችሁ አነቃቋት። ነፍሴ ሆይ ጌታ ኢየሱስ ከአንቺ ጋር ነው። ነፍሴ ሆይ መንፈስ ቅዱስ ከአንቺ ጋር ነው። ነፍሴ ሆይ የሚያበረታ እግዚአብሔር ከአንቺ ጋር ነው በሏት። ሃሌሉያ። መንፈስ አለ ውስጤ አይደካክም። እባት አለ ውስጤ አይደካክመኝም። ኦ እሳት አለ ውስጤ አይደካክመኝም። ኢየሱስ አለ ውስጤ አይደካክመኝም። አትሰለቸኝም ቀን ከሌት ባመልክ ኢየሱስ እሳት አለ ውስጤ አይደካክመኝም። መንፈስ አለ ውስጤ አይደካክመኝም። ቅባት አለ ውስጤ አይደካክመኝም። ራባላራባዲናማጋዶረቤረቤዲረናማቸ ማሪያና ፕሩቫ አዲና ማርብራባ ሽዲላ ፖሮ ሲካ ፓሮ ሲንታራባላ ሸረበረለረ ሲያ እግዚአብሔር ሆይ ጸልያለሁ። አሁን የልጆችን ልብ ሊፍታፕ እንዲሆን መንፈሳቸው ሊፍታፕ እንዲሆን ማክሬ ሸዲ አራባሎ ሼ ፕሬቬዲያና ማንቶ የሚያነሳ ያንተ እጅ እንዲመጣ፣ የሚረዳ ያንተ እጅ እንዲመጣ፣ የሚያግዝ ያንተ ቅባት እንዲመጣ በእያንዳንዳችን ላይ በክርስቶስ ስም ጸልያለሁ። ሸባብራሀ ካምበሪ ሀዲና መንፈስ ገባብኝ በእግሮቼ ማቆመኝ ተብሎ እንደተጻፈ መንፈስ ይግባብን፣ በእግሮቻችን ያቁመን፣ መቆም ባቃተን ነገር ላይ ያቁመን በኢየሱስ ስም። ሪማንዶ ሎቦሪያ ካሻቲባ ሄያ ፕሮቬዲያና ማንቶ ሺ አራኪ ሎሼፕሬዲያ እሳት ይምጣ በላያችን ላይ የእግዚአብሔር መንፈስ ኦዩ ባቪና ኢራማኒያቶ ሺክሬጀዲ ላ ፕሮቬዲያና ማሃዱና ፕሬቬዲያና ውሃው ባለፈበት ቦታ ሁሉ ለሞቱት ነገሮች ሕይወት እየሰጠ ይሄዳል። ደም ተብሎ እንደተጻፈ ስቅል ላይ ኦ እያለፍክ እያለፍክ የእግዚአብሔር መንፈስ ለሞተው ነገራችን ሕይወት እየሰጠ የደረቀውን ነገራችንን እያለመለም ክለፍ ማኪቶ ራሃዲያ ማሻካቶ ሮቦሮቦ ዲያና ማንቶ ሃሌሉያ ማራላራዲያሳ ሃሌሉያ። አንደርቅም። ህያው ምንጭ ኢየሱስ ከኛ ጋር አለ። ኤላክሬቬዲያና ማንቶሮሮሮሮዲያስ
لابس زمان طلعتي قومو يا نبر كفيتي بران اندالاي كلكلو عيو بجيتاي تطلو ጠላት በሰራ ወፈረ ሊያስረኝ ወጣው ታሰረ ሊበላኝ ዋሻው ተበላ እኔ ግን አለው በጌታ ሃሌሉያ ማሪያ ካላ ፕሮቬዲያና ማንቶ ኢክሪሻን ቶሎቫዲና ማሃሩ ለረባ አዲና ማጋዶ ሃሌሉያ እግዚአብሔር ዛሬ ጠላቶቻችን የፊታችን ቆሙትን ነገሮች ይጥልልናል። እናምናለን። ሸዲማ ረሃዲያን ማንቶ ለብዙ ዘመን ጠላቴ ቆሞ የነበር በፊቴ ብራን እንዳላይ ከልክሎ አየው በጌታዬ ተጥሎ ጠላት በሰራ ወፈረ ሊያስረኝ ወጣው ታሰረ ሊበላኝ ያሽ ተበላ እኔ ግን አለው በጌታ ማርያዶ የሞትን ደጆች ዘግተ በሕይወት ያኖርከን ኢየሱስ ተባረክ። የጠላትን ተንኮል ወጥመድ እያፈረስክ ያሻገርከን ኢየሱስ ተባረክ። ማሩባ ሀዲና ሺ ካምፓሪያ ዱ ካላቦሮቦዲያና ማንቶ ለጥርሳቸው ንክሻ ያላደረገን እግዚአብሔር የተባረከ ይሁን። በሕይወት መኖራችን አባ መቆማችን ከአንተ የተነሳ ስለሆነ እናመሰግንሃለን። ጠላት ተጥሎልን፣ ጉድጓድ ተደፍኖልን፣ የክፉዎች ምክር ፈርሶልን በሕይወት ስላለን በቤት ስላለን እናመሰግንሃለን። ክብር ላንተ ይሁን ኢየሱስ። ቃልን የምንካፈለውን ባርክልን። እግዚአብሔር ሆይ ቃልህ ሕይወት እንዲዘራ በሰው ልብ ውስጥ እግዚአብሔር ሆይ አንተ ልትወድ ልትሰራ የወደድከውን እንዲሰራ ቃልህ በኢየሱስ ስም ጸልይ። ሁላችን እርዳን፣ መንፈስ አብሮን ይሁን በኢየሱስ ስም አሜን፣ አሜን። ሃሌሉያ። ኦኬ፣ ዛሬ እኔ ጋር የምናየው ትንሽ ለየት ያለ ትምህርት ነው። ብዙ ጊዜ እህቶች ስንሆን ይሰበክልናል ጥሩ ሞዴል የሆኑ እህቶች መጽሐፍ ቅዱስ ላይ ያሉትን ብዙ እንነጋገራለን። አስቴርን እናነሳለን፣ ዴቦራን እናነሳለን፣ ኢያኤልን እናነሳለን። ብዙ ስለ እነዚህ እህቶች ትምህርቶች ይሰጡናል፣ እኛም እናነባለን። መልካም ነው። ጥሩ ሞዴል ስለሆኑ ከእነሱ የምንማራቸው ብዙ ነገሮች አሉ። ከሞኒን ግን ውስጤ እያስብ የነበረው ነገር ከተሳሳቱት እህቶችም መማር እንችላለን፣ ከወደቁትም መማር እንችላለን። ምክንያቱም በህይወት ላይ ከጥንካሬያችን ብቻ ሳይሆን ከውድቀታችንም በህይወታችን ተምረን አልፈናል አይደል? እኔ በህይወቴ ከሰራኋቸው ስህተቶች በጣም ብዙ ትምህርት ተምሬያለሁ። በብርታቴ እንዲያውም ከተማርኩት በስህተቴ የተማርኩት እጅግ ብዙ ነው። ስለዚህ ከነዚህ የተወሰኑትን መጽሐፍ ቅዱስ ላይ ያሉትን ጥሩ ሞዴል ያልሆኑ በተለያየ ነገር የወደቁ እህቶች ከነሱ ህይወት ምንድን ነው የምንማረው? እኛ ደግሞ እንዳንወድቅ፣ እነሱ በሄዱበት መንገድ ሄደን እንዳንስት፣ እነሱ ያጠፉትን ጥፋት ደግመን እንዳናጠፋ እንዴት ነው መጠንቀቅ ያለብን? እንዴት ነው ከነዚህ ሴቶች ህይወት ተምረን ለህይወታችን የሚሆን ጥንቃቄ መውሰድ ያለብን የሚለውን ሀሳብ ነበር ሰሞኑን እያሰብኩ የነበረው እና የተወሰኑትን በመጽሐፍ ቅዱስ ላይ ያሉትን ሴቶች መልካም ሮል ሞዴል የማይሆኑ ናቸው። ነገር ግን ከስህተታቸው ምንድን ነው የምንማረው? እኛ ደግሞ እንዳናጠፋ፣ እኛ ደግሞ እንዳንስት የተጻፈው ይላል መጽሐፍ ቅዱስ። ለምናችን ተጻፈ? ለትምህርታችን። እኛ ተምረን ደግሞ ህይወታችንን በጥንቃቄ እንድንመራ፣ ህይወታችንን በእግዚአብሔር ቃል መሰረት እግዚአብሔርን በመፍራት እንድንመራ፣ በጥበብ እንድንመራ፣ በማስተዋል እንድንመራ ያንን እንነጋገራለን። ስለዚህ የመጀመሪያዋ ሴት እንድናያት የፈለግኩት በመጽሐፍ ቅዱስ ላይ ጥፋት ያጠፋች ስህተት የሰራች ሔዋን ናት። ከሔዋን ህይወት ምንድን ነው የምንማረው የሚለውን ነገር ከሔዋን ጀምረን አንድ ስድስት ሴቶች አሉ እንድናይ የምፈልገው።
መጀመሪያ ከሔዋን እንጀምራለን። ዘፍጥረት ምዕራፍ 3 ላይ እንሂድና ቁጥር 6 ላይ እንሄዳለን። ዘፍጥረት ምዕራፍ 3 ቁጥር 6 ስለ ሔዋን ነው የሚናገር። ሁላችንም የምናውቀው ምዕራፍ ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይን እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላችው፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ ይላል። በዚህ በዘፍጥረት ምዕራፍ 3 ላይ ሁላችን የምናውቀው ታሪክ እግዚአብሔር እንዳትበሉ ያላቸው ዛፍ ነበር። መልካምና ክፉን የሚያስታውቅ ዛፍ፣ ከሱ እንዳትበሉ፣ በገነት ካሉት ዛፎች ሁሉ መብላት የሚያስታውቅ ዛፍ። ከዚህ መልካምና ክፉን የሚያስታውቀው ዛፍ በበላችሁ ቀን በዛ ቀን ሞትን ትሞታላችሁ ብሎ ይከለከላቸው ነበር። እባብ ግን ይላል በተንኮሉ ሔዋንን እንዳሳታት ይላል። አዲስ ኪዳን ላይ ስንመጣ እባብ እግዚአብሔር ከፈጠረው ፍጥረት ሁሉ ተንኮለኛ ነበር ይላል። በተንኮሉ አሳታት። ምንድን ነው ያላት? ከፍ ብለን ስናነብ ቁጥር 2 ላይ ሄድ፣ ሴቲቱም ለእባቡ አለችው በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሷ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ስለዚህ ሔዋን የተታለለች ናት። መጽሐፍ ቅዱስ እንደሚናገረው ሔዋን ተታላለች። በማን የተታለለችው? በእባቡ። እንዴት ነው ያታለላት? ሔዋን ልታለል ብላ አይደለም፣ ላጥፋ ብላ አይደለም። በድንገት ነው እባቡ በተንኮል የመጣባት። እንዴት ነው የተታለለችው? ለምን ተታለለች? ምን ብታረግ ነበር የማትታለለው ብሎ እንደዚህ አናላይዝ ማድረግ ነገሮችን መልካም ነው። ለምን? ለህይወታችን ለትምህርታችን ስለሚጠቅመን ማለት ነው። ስለዚህ እባቡ ወደ ሔዋን ሲመጣ መጀመሪያ ያላት ነገር ምንድን ነው? እግዚአብሔር ከነገራት ነገር ተቃራኒ የሆኑ ኮምፕሊትሊ ኦፖዚት የሆነውን ሀሳብ ነው የነገራት። እግዚአብሔር ከዚህ ዛፍ እንዳትበሉ ትሞታላችሁ የሚል ትእዛዝ ሰጥቶ አትሞቱ፣ ተቃራኒ እግዚአብሔር ትሞታላችሁ ብሏል። እባቡ ደግሞ መጡ አትሞቱ። ስለዚህ መወሰን ነበረባት። የማንን ቃል ነው የምታምነው ሔዋን? የእባቡን ወይስ እግዚአብሔር ያላትን? እዚህ ዲሲዥን ሜኪንግ ላይ ነው የተሳሳተችው። ዋና የመጀመሪያ ስህተቷን የሰራችው እዚህ ዲሲዥን ሜኪንግ ላይ ነው። እግዚአብሔር ያላት የተናገራት ነገር እያለ የእግዚአብሔርን ነገር መስማት አቁማ እባቡን ስትሰማ ያኔ ውድቀት ሆነ። በሀሳብ ነው የመጣው። ሀሳብ ነው መጀመሪያ ያሰረጸባት። ይሄ ታክቲኩ እባቡ ሰይጣን አሁንም በዚህ ታክቲክ ነው በዚህ ዘመንም የሚሰራው። የሚገርመው ነገር ሰይጣን ታክቲክ አልለወጠም። ደ ሴም ዌይ ሂ ወርክስ ሔዋንን ለማሳት ዛሬም ሰዎችን ለማሳት በዚህ መንገድ ነው የሚሰራው። የሚገርመው ነገር ግን ስቲል እስካሁን ሰዎችን እያሳተ በዚሁ ሜተድ ሰክሲድ እያደረገ ነው። ስለዚህ የመጀመሪያው ነገር የምንማረው ከሔዋን ህይወት እግዚአብሔር ባለንና በተናገረን ነገር ላይ መጽናት። ተቃራኒ ሀሳቦች ሲመጡ ሲቹዌሽኖች፣ አንዳንድ እግዚአብሔር ከነገረን ሌላ ሲሉ ሰዎች፣ እግዚአብሔር ከነገረን ነገር ሌላ ሲሉ ሰይጣን፣ እግዚአብሔር ከነገረን ነገር ሌላ ሲል ዊ ሃቭ ቱ ስቲክ ዊዝ ዘ ወርድ ኦፍ ጋድ። እግዚአብሔር ምን ብሏል? በቃሉ እግዚአብሔር ምን ብሏል? ያንን ይዘን መጽናት መቻል አለብን። እግዚአብሔር አንድ ነገር ብሎ ሌላ ሀሳብ ሲመጣ እግዚአብሔር ያለንን ነገር ጥለን ያኛውን ሀሳብ የምናስተናግድ ከሆነ ሁልጊዜ ስህተት ውስጥ እንገባለን። ሔዋን የሆነባት ይሄ ነው። እግዚአብሔር የተናገራትን ነገር አምና እሱን ታዛ መቆም ሲገባት የእባቡን ሀሳብ አደመጠች። ስለዚህ ከሔዋን ህይወት የምንማረው የመጀመሪያው ነገር የሀሳብ መበላሸት ነው። ሀሳቧን ነው ስፖይልድ ያደረገው። መጀመሪያ ሰይጣን ሊጥላ ሲፈልግ ሀሳቧን አበላሸ። ሁለተኛ ቆሮንቶስ ላይ ምን ይላል? ዘ ዌፐንስ ኦፍ አወር ዋርፌር። በእንግሊዝኛ ላንብበው። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 4-5 ትንሽ እንግሊዝኛው ስለሚገልጠው ብዬ ነው። ሁለተኛ ቆሮንቶስ 10 4-5 ከኔ ጋር ናችሁ አይደል? አሜን። እሺ። ዘ ዌፐንስ ኦፍ አወር ዋርፌር አር ኖት ፊዚካል ዌፐንስ ኦፍ ፍለሽ ኤንድ ብለድ
Our weapons are divinely powerful for destruction of fortresses. Every exalted and proud thing that sets itself up against the true knowledge of God. በእግዚአብሔር እውቀት ላይ የሚነሳውን ሀሳብ እናፈርሳለን የሚለው የጦር መሳሪያችን ስጋዊ አይደለም፣ ነገር ግን ምሽግን ለማፍረስ ብርቱ ነው። ምን አይነት ምሽግ ነው ይሄ የጦር መሳሪያ የሚያፈርሰው? በእግዚአብሔር እውቀት ላይ የሚነሳውን ማለት ኤኒቲንግ ኤኒ ቶት ኤኒ ኤክስፕላኔሽን ኤኒ አርጊመንት ዛት ኢዝ ሬዝድ አጌንስት the word of God, against the will of God. ከእግዚአብሔር ፈቃድ ውጪ የሆነ ማናቸውን ሀሳብ፣ ማናቸውም ክርክር፣ ማናቸውም ኤክስፕላኔሽን፣ ማናቸውም አናሊሲስ፣ ማናቸውም ሎጂክ ይሄንን እናፈርሳለን ነው የሚለው። ስለዚህ ይሄ በጣም ኢምፖርታንት ፖይንት ነው። ለምን ይሄ ስትራቴጂ ለሰይጣን በጣም ሰርቶለታል። ለዛ ነው የተለያየ አይዲዮሎጂዎችን የተለያየ ሎጂኮችን የተለያየ አስተሳሰቦችን የተለያየ ኤክስፕላኔሽኖችን እየሰጠ ሰውን ከእግዚአብሔር ነገር የሚያርቀው፣ ሰውን ወደ ኃጢአት የሚያስገባው፣ ሰውን ወደ ሮንግ መንገድ የሚመራው፣ ሰውን ከእግዚአብሔር ነገር ካለው ቅናቱ ቅድስና ነው የሚጥለው በዚህ በሀሳብ ነው። ስለዚህ የሀሳብ መበላሸት ሔዋንን የጣላት የሀሳብ መበላሸት። ስለዚህ እንደ ቆመ የሚመስለው ይለናል መጽሐፍ ቅዱስ እንዳይወድቅ ይጠቀቅ እንዳይወድቅ ይጠንቀቅ። ምን አላቸው እንደገና ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 እስከ 4 ላይ እና ላንብብላችሁ። ሁለተኛ ቆሮንቶስ 11 ከቁጥር 3 እስከ 4 ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ይሄ ጳውሎስ ነው ለቆሮንቶስ ሰዎች እየተናገረ ያለው። ወደ ኋላ ሄዶ ሪፈራንስ ይሰጣቸዋል፣ ወደ ዘፍጥረት ሄዶ። ነገር ግን እባብ በተንኮሉ ማለት ዲሴፕቲቭ በሆነ በሚያታልል ሀሳቡ ውሸት በሆነ ሁልጊዜ ሴጣን ውሸት ሲያመጣ አንዳንዴ ከእውነት ጋር ቀላቅሎ ነው እንዴት ነው በማር ለውሶ ነው መርዝ የሚሰጠው እና ሰው ማሩን ሲያይ ይታለላል። በውስጥ ግን መርዝ እንዳለ፣ በውስጥ የሚገድል ነገር እንዳለ፣ በውስጥ ህይወትን የሚያጠፋ ነገር እንዳለ፣ በውስጥ ዴስቲኒን የሚያበላሽ ነገር እንዳለ ሰው አይረዳም። ከላይ ያለውን የተቀባባውን በማር የተለወሰውን ቆንጆ የሚመስለውን ነገር ብቻ ነው የሚያየው። ሴቲቱም አለ ዛፉ ለመብላት ያማር እንዴ! እስከ ዛሬ ዛፉ አጠገቧ ነበር፣ ሔዋን አጠገብ፣ ይሄ እባብ ከመምጣቱ በፊት። እንዴት ነው ያማረ ሆኖ ያልታያት ከዛ በፊት? ነገር ግን ይሄ ሀሳብ ሲመጣ ኢቭን እይታዋን ራሱ ቀየረ፣ ፐርስፔክቲቫን ቀየረ። ኖት ኦንሊ ዛት ፊዚካል እይታዋን ሁሉ ቀየረ። አይገርምም? ሀሳብ ነው የገባው፣ ግን ፊዚካሊ እንኳን ነገሮችን የምታይበትን መንገድ ራሱ ቀየረ። እስከ ዛሬ በኤደን ገነት እስከዛ ፖይንት ድረስ ስትመላለስ ዛፉን ታየዋለች፣ ፍሬውን ታየዋለች። አንድም ቀን ግን ያማረ ሆኖ ታይቶ አይታወቅም። ይህን ሀሳብ ግን ሴጣን ሲያስገባባት እይታዋም ተቀየረ። ሴቲቱ ዛፉ ለመብላት ያማረ እንደሆነ፣ ለአይን እንደሚያስጎመች፣ ለጥበብም መልካም እንደሆነ አየች። ይሄ ሁሉ ነገር ከየት መጣ? በገባባት ሀሳብ የተነሳ ከገባባት ሀሳብ የተነሳ ይሄ ሁሉ ዲቴል አናሊሲስ መስራት ጀመረች። ስታየው ፍሬውን ውይ ለመብላት ያምራል፣ ውይ ይህን ብበላ ጥበብ አገኛለሁ፣ ውይ ማለት ጀመረች። ያስጎመጃል ማለት ጀመረች። ግን ከዛ በፊት እኮ አስጎምጅቷ አያውቅም። ተመረዘ ሀሳቧ። የገባባት ሀሳብ የማያስጎመጀውን ነገር እንዲያስጎመጅ አደረጋት። የተከተተባት የተበላሸ ነገር ጥበብ የማይሰጠው ነገር ሊገላት የሚችለው ከእግዚአብሔር ፕሬዘንስ ሊያወጣት የሚችለው ነገር ጥበብ እንዲሰጥ እንዲመስላት አደረገ። ስለዚህ እባብ በተንኮሉ ሔዋንን እንዳሳጣት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ አላቸው። ዘሴም ታክቲክ በዘፍጥረት የሰራበት ሰይጣን በአዲስ ኪዳንም ዘሴም ቲንግ አሁንም እኛም በምንኖርበት ዘመን ዘሴም ቲንግ ነው። ስለዚህ መንቃት አለብን። ሔዋን በሳተችበት መንገድ እንዳንስት፣ ሔዋን እባቡ ሔዋንን በተንኮሉ እንዳታልላት እኛን ደግሞ እንዳያታልለን የእግዚአብሔርን ቃል ጠንቅቀን ማወቅ አለብን። የእግዚአብሔርን ፈቃድ ሀሳብ ጠንቅቀን መረዳት አለብን። ምክንያቱም ካላወቅ ነው የእግዚአብሔርን ሀሳብ ስታንዳርዱን አናቅም።
ከምን ጋር ኮምፔር እናደርገዋለን? ውሸቱና እውነቱን በምን እንለያለን? የቃሉ እውቀት ከሌለ፣ ስለዚህ መጀመሪያ በዚህ ነገር ለመጠንቀቅ የቃሉን እውቀት የእግዚአብሔርን ቃል እውቀት መሞላት አለብን። ከተሞላን በኋላ የእግዚአብሔርን ቃል እውቀት የፈቃዱን ሀሳብ ይላል፣ እንዲያውም ፊልጵሶስ ላይ የፈቃዱ ሀሳብ በእናንተ እንዲኖር የፈቃዱን ሀሳብ ለማግኘት በቃል ውስጥ ያለ እውቀት ማግኘት አንደርስታንዲንግ መኖር አለበት። የቃሉ አንደርስታንዲንግ ውስጣችን ሲሞላ የፈቃዱን ሀሳብ እንረዳለን። ይህንን ከተረዳ ውሸት የሆነው ሀሳብ ሲመጣ፣ ልክ ያልሆነው ሀሳብ ሲመጣ፣ የሚያታልለው ሀሳብ ሲመጣ መለየት እንችላለን። ኖ this is not according to the word of God, this is not according to the will of God ብለን ዲፌንድ ማድረግ እንችላለን። ለዚህ መጀመሪያ ዲፌንሳችንን መስራት ያለብን በቃሉ በመሞላት ነው። የእግዚአብሔር ቃል በሙላት ይኖርባችሁ ይላል መጽሐፍ ቅዱስ። ለምን የሚመጡ ሌላ ብዙ ሀሳቦች አሉ፣ አርጊመንትስ ይላል። በጣም ቃሉን ሳይሆ ነበረ በእግዚአብሔር እውቀት ላይ የሚነሱ arguments, every exalted and proud thing, በኩራት የሚነሳ ራሱን ከፍ ከፍ የሚያደርግ በእግዚአብሔር ሀሳብ ላይ, that set itself against the true knowledge of God, and we take every thought and purpose captive to the obedience of Christ. ምን ይላል? እያንዳንዱን ሀሳብ ለክርስቶስ ፈቃድ ለክርስቶስ ፐርፐስ አስረን ካፕቲቬት አድርገን እናስገዛዋለን ይላል። ስለዚህ በህይወታችን ኤቭሪ ዴይ ትግል ነው ይሄ። ዋናው ዋርፌር ያለው በአይምሯችን ላይ ነው። ዋናው ጦርነት ያለው በሀሳባችን ላይ ነው። ቀኑን ሁሉ ጠዋት ከተነሳንበት ጊዜ ጀምሮ እስከ ማታ እስከምንተኛበት ድረስ የማያቋርጥ የሀሳብ ፍላጻ ነው ሰይጣን እላያችን ላይ የሚወረውረው። ስለዚህ ይህንን አርጊመንት የእግዚአብሔር መንፈስ ምሳሌ ልስጣችሁ። የእግዚአብሔር መንፈስ መጥቶ ጸልይ ሲላችሁ በልባችሁ አሁን ብትጸልይ መልካም ነው ሲላችሁ፣ ስልክ እያያችሁ ከሆነ የሆነ ነገር እያያችሁ ከሆነ ሌላ ሀሳብ ደግሞ አብሮ ይመጣል። ኖ ደክሞሻል፣ አሁን እረፊ የሚል ማለት ነው። እንደ ምሳሌ ነው የምሰጣችሁ። ስለዚህ አሁን ሁለቱን ሀሳቦች ወይ እናደርጋለን፣ ልጸልይ ወይስ ደክሞኛል ልተኛ። እንደ እንደ ቀላል ምሳሌ ይህን ነገር አድርጋለሁ ስትሉ ኖ አታድርግ የሚል ሀሳብ ይመጣል። ወይም ደግሞ እግዚአብሔር ኖ እዚህ ቦታ አትሂድ ይህንን አታርግ ሲል አድርግ የሚል ሌላ ሀሳብ ይመጣል። ስለዚህ ደ ሆል ዴ ሀሳባችን በእነዚህ ሁለት ሀሳቦች ላይ እየተጋጨ ነው። አይ መንፈስ በስጋ ላይ ስጋ በመንፈስ ላይ ይመኛል፣ እነዚህ ሁለቱ እርስ በርሳቸው ይቀዋወማሉ ይላል ገላትያ ላይ። ስለዚህ የስጋን ፈቃድ ብታደርጉ ትሞታላችሁ፣ የመንፈስን ፈቃድ ግን ብታደርጉ ሰላም፣ ደስታ፣ የዘላለም ህይወት ይሆንላችኋል ይላል። ስለዚህ በመንፈስ መመላለስ ማለት ይሄ ነው። የስጋን ፈቃድ አለማድረግ፣ የእግዚአብሔርን ሀሳብ እየሰሙ በእግዚአብሔር ቃልና በእግዚአብሔር ፈቃድ መሰረት መመላለስ ማለት ነው። ስለዚህ መንፈስ በስጋ ላይ ስጋ በመንፈስ ላይ የሚቃወሙት በሀሳብ ነው። አእምሯችን ላይ ነው ጦርነቱ ያለው፣ አእምሯችን ላይ ነው ፍጥጫው ያለው። ስለዚህ ከሔዋን ህይወት መማር ያለብን ሀሳባችንን ከሚያበላሽ ሀሳብ በጣም መጠንቀቅ አለብን። አጥብቀህ ልብህን ጠብቅ። የህይወት መውጫ እሱ ነው። ይህንን ቃል ብለነዋል፣ ተሰብከነዋል፣ ግን አንደርስታንድ አናደርገውም። እኔ በጣም እየገረመኝ ያለው ሪሰንትሊ ማለት ነው በራሴ ህይወት እየገረመኝ ያለ ነገር ምንድን ነው፣ ዝም ብዬ በልማድ የምላቸውን ቃሎች ከመጽሐፍ ቅዱስ ውስጥ አንደርስታንድ እንዳላደረግኳቸው ፊገር አውት ሳደርግ በጣም ተደንቄያለሁ በራሴ ማለት ነው። በልማድ ነው ዲክሌር የምናደርጋቸው እንደዚሁ ነው። ምን ግን ዱዊ ሪሊ አንደርስታንድ ምን እያለ እንደሆነ ልብን አጥብቀ ጠብቅ ሲል እንዴት ነው ልቤን አጥብቀ የምጠብቀው ብለን ጠይቀናል ወይ? ዝም ብለ ነው ዲክሌር የምናደርገው? አንዳንድ መጥፎ ልማዶች አሉ ሪሊ፣ እኔም በራሴም ህይወት በብዙዎች የምማየው አንድን ቃል ዝም ብለን ነው የምናነበንበው እንጂ የቃሉን ትሩ ሚኒንግ ለመረዳት አናላይዝ ለማድረግ ለመጠየቅ አንደርስታንድ ለማድረግ አንሞክርም። በዛ ምክንያት ዝም ብለን በልማድ ብዙ ቃሎችን እናልፋቸዋለን፣ የእግዚአብሔር ቃሎች ማለት ነው። ስለዚህ አጥብቀ ልብህን ጠብቅ ሲል አይምሮህን ጠብቅ ማለቱ ነው። አክቹዋሊ ስለ ልብ አይደለም ያወራው። ፕሮቴክት ዩር ማይንድ፣ ፕሮቴክት ዩር ቶት፣ አስተሳሰብህን ጠብቅ። ለምን ያ ከተበላሸ ሁሉ ነገር ይበላሻል ይላል ጌታ ኢየሱስም በወንጌል ላይ መጥቶ፣ አይን ብሩህ ብትሆን ህይወትህ ሁሉ ብሩህ ይሆናል፣ አይን ግን ብትጠፋ በጨለማ ትሄዳለህ። አሁን ስለ ፊዚካል አይን አይደለም የሚናገረው፣ ስለ ውስጥ አይን ነው፣ ስለ አይምሮ ነው፣ ስለ መረዳት ነው። ውስጥ ብሩህ ቢሆን ውስጥ እንደ እግዚአብሔር ቃል ቢሆን
የበራ ቢሆን ህይወት ብሩህ ይሆናል። ነገር ግን ውስጥ ጨለማ ቢሆን ውስጥ በኃጢአት የተያዘ በሰይጣን ሀሳብ የተያዘ የእግዚአብሔር ቃል የሌለው የእግዚአብሔር ፈቃድ የሌለው ከሆነ ህይወትም ጨለማ ይሆናል እያለ ነው። እዚህ ላይ ብዙ ተናገርኩኝ። ላይክ ኢምፖርታንት ስለሆነ ነው ከሌሎቹ ይልቅ ይህኛውን አጽንኦት መስጠት የፈለግኩት ማለት ነው። አንድ የመጨረሻ ቃል ላንብብና ሌሎችንም እንድናይ እንሄዳለን። ፊልጵስዩስ ምዕራፍ 4:8-9 ምን ይላል? በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናን፣ እነዚህ አስቡ። ምንን አስቡ? እነዚህን አስቡ። ፍቅር ያለበትን፣ ንጹህ የሆነውን፣ ኖብል የሆነውን፣ ክቡር የሆነውን፣ ጽድቅ ያለበትን፣ እውነተኛ የሆነውን፣ መልካም ወሬ ያለበትን፣ ምስጋና፣ እነዚህን አስቡ። ስለዚህ ሙሉ ቀን ስንውል ሀሳባችንን በዚህ ፊልተር ነው ማድረግ ያለብን። እኔ አንዳንድ ቀን በጣም ነው የሚደንቀኝ። ምንድነው የሚደንቀኝ? ምን ያህል የሀሳብ ፍላጻ እንደሚወረወር ጠዋት ከተነሳሁበት ጊዜ ጀምሮ ሴጣን ሹክ የሚለው ሀሳብ አለ። ኖ ስል ብሎክ ሳደርግ እንደገና ሌላ ሀሳብ ኖ ስል ዩ ዶንት ቢሊቭ ሃው መኒ ቶትስ በቀን ውስጥ ብሎክ እንደማደርግ በኢየሱስ ስም እግዚአብሔር ገስጽ። ይሄንን አይምሮ ላይ አላስተናግድም ስል ይሄ እግዚአብሔር ሀሳብ ሙሉ ቀን ይሄ ፋይት አለ እና አንዳንዴ ግርም ነው የሚለኝ። ተስፋ የማይቆርጥ ጠላት ነው ያለው። አንዱን ሀሳብ ብሎክ ስታደረጉበት ኢንተርቴን አላደርግም ይሄን ስትሉ ሌላ ሀሳብ ያመጣል። ኖ ይሄ እንደ እግዚአብሔር ሀሳብ አይደለም ስትሉ ሌላ ቦምባርድ ያደርጋል እና ሙሉ ቀን አይምሯችን ላይ ይሄ ፍላጻ ሲወረወር ነው የሚውለው። ስለዚህ እኛ ግን በእግዚአብሔር ቃል ጠንክረን ይህንን ነገር ሬዚስት ማድረግ አለብን። እንደ ሔዋን አይምሯችን እንዳይበላሽ በጣም መጠንቀቅ ይኖርብናል። ስለዚህ የቆመን የሚመስለውን እንዳይወድቅ ይጠንቀቅ ይላል። ህይወት እኔ ዚስ ዴይስ እየገባኝ ያለው ነገር ህይወት በጣም ክቡር ነው። ህይወቴን ድሮ ቫሊዩ ከማደርገው ይልቅ አሁን በጣም ቫሊዩ አደርገዋለሁ። ለምን? የገባኝ አንደርስታንድ እያደረግኩ የመጣሁት ጉዳይ አለ። ዴስቲኒን ድሮ ቫሊዩ ከማደርገው ይልቅ አሁን አይ ካን ሴ በ100% እጥፍ ቫሊዩ አድርገዋለሁ። ለምን? አንደርስታንዲንግ ሲመጣ ብርሃን በህይወታችሁ ላይ ይበራል። ቫሊዩ ሲስተማችሁ ይቀየራል። ነገሮችን የምታዩበት መነጽራችሁ፣ ፐርስፔክቲቫችሁ እንዳለ ይለወጣል። ይሄ ግን መለወጥ ያለበት አኮርዲንግ ቱ ዘ ወርድ ኦፍ ጋድ አኮርዲንግ ቱ ዘ ዊል ኦፍ ጋድ ነው መሆን ያለበት፣ በሌላ ሳይሆን የሚለወጠው። ምክንያቱም ሌሎች መጥፎ ነገሮችም ተመሳሳይ ሪዛልት ሊያመጡ ይችላሉ፣ በመጥፎ አንጻር ተኪዶ ማለት ነው። ግን በመልካም በሆነው በእግዚአብሔር ቃል በሆነው ነገር አንጻር ፐርስፔክቲቫችን፣ አመለካከታችን፣ ነገሮችን የምናይበት ነገር፣ የምንመዝንበት ነገር እንደ እግዚአብሔር ቃል መለወጥ አለበት። ይሄ ደግሞ ትሩ ኖሌጅ ኦፍ ጋድ ይለዋል እግዚአብሔር። ከእግዚአብሔር ትሩ ከሆነው ኖሌጅ ኦፍ ጋድ አጌንስት የሚነሳውን አርጊመንት፣ ሀሳብ፣ ክርክር፣ ጭቅጭ አይገርማችሁም? አንዳንድ ናጊንግ ቶቶች እኮ ናቸው የሚያመጣው ሰይጣን። ኖ ስትሉ እንደገና ይጨቀጭቃቸዋል። ያሰብ ስለዚህ አርጊመንትስ አለ፣ ናግ የሚያደርግ ቶት አለበት። ዩ ሀቭ ቱ ብሎክ ዛት ባይንድ ዛት ዊዝ ትሩ ኖሌጅ ኦፍ ጋድ።